በድጋሚ እዚህ ፊታችሁ ላይ ላቆመኝ እግዚአብሔር ክብር ስጡልኝ አንዴ። አሜን። እኔ ያው ብዙዎቻችሁም ታቆኛላችሁ ብዬ ነው ማምነው። ባለፈውም ያው ምስክርነት ሰጥ አይታችሁ ነበር። ለኔ በጣም ብዙ ድንቅ ነገር ነው በእውነት ያደረገልኝ። ካደረገልኝ ምን ሌላም አንድ ነገር ማለት ነው። አርብ ዕለት ማለት በቀጥታ ስርጭት የእግዚአብሔር ሰው ትንቢት እናገራለሁ ብዙዎችም ይፈወሳሉ ባለ ሰዓት ማለት ነው። እኔ እዛ ዘሬን ዘርቼ ዘርዝሩ ያለ ሰዓት ማለት ነው። ዘሬን ዘርቼ እሱም ዘርቶ ሁለታችንም እየጸለየ ማለት ነው ስለኔ ማለት ነው ትንቢት ተናግሯል። ምን አለ? አትጂ ልጆችሽን በትነሽ በትኛለሁ። ውጭ ሀገር በጣም አስባለሁ። አረብ ሀገር ሁለት ዜግነት ያላቸው እህቶች አሉኝ። ስንት ሰው እየወሰዱ በቃ ስራ ነው የሚሰሩት። ከአዲስ አበባም አሉ እየተቀባቡ። የኔ ነገር ግን እምቢ ብሏቸዋል። አኮርፋቸዋለሁ፣ መልሼ አናግራቸዋለሁ። ለምን እንደሆነ ግራ ይገባኛል። ብር ነው ወይ የምትፈልጉት? ብር ልስጣችሁ እንኳን ስላቸው ለእኔ አያደርጉም። እናቴን በጣም ወቅሳታለሁ። አይገባኝም ነበር። ለካ እግዚአብሔር ይሄ ትልቅ ነገር አስቀምጦልኝ ነው ለእኔ። ለዚህ ጌታ ክብር ስጡልኝ። አሁንም በእውነት ትንቢቱ ምንድን ነው የሚለው? አትሂጂ ልጆችሽም አይበተኑም፣ ትሰበስቢያለሽ፣ እኔ እዚሁ ነው የምባርክሽ፣ ላትስጪ ብሎ ተናግሯል። ይህ ደግሞ ልክ የእኔ ነገር እንደሆነ ገና ሲናገረው ነው አምኜ አልቅሼ የተቀበልኩት። ክብር ለእግዚአብሔር፣ በእውነት ክብር ለመንፈስ ቅዱስ። እና ከዚህ በፊት ያው በሰጠሁት ምስክርነት ሰምታችሁኛል ብዙዎችም፣ ያው ሚዲያ ላይም ወጥቻለሁ፣ ሁላችሁም ታውቁኛላችሁ። ሎተሪው ማለት የአንድ ሚሊዮን ብር ሎተሪ የወጣላት ልጅ ናት። ምስክርነቷን በቴሌቪዥን በአኖይንቲንግ ቲቪ ቻናል የተከታተላችሁት ማለት ነው። ሎተሪው ስንት እንደወጣ ወይ ሲቅር ብሩ የደረሰኝ 1 ሚሊዮን ብር ነው። አይ ኦ ኢየሱስ የተባረከ ይሁን። ለጌታ ለኢየሱስ ክርስቶስ ክብር ይሁን። አሜዚንግ። እና ስለ ሰው ሎተሪው እንዴት ደረሰሽ እንደው እንዴት ቆረሽው ይሉኛል። እኔ ስለ ሎተሪ ስለ ብር ምንም አልተጨነኩም። እግዚአብሔር በእኔ ላይ ተገልጾ ስለሰራው ጥበብ ነው የሚገርመኝ እስካሁን ድረስ። እኔ ብሩን ራሱ ዞር ብዬ አላየሁም ነው ያልኳቸው። በእውነት ይህ ለሆነ በጣም ትልቅ እግዚአብሔር ብዙ ነገር ምስክርነቴን ራሱ እስከ መርሳት ከብዛታቸው አንጻር ለዚህ ለሆነ ለትልቅ አምላክ በእውነት እውነተኛ እግዚአብሔር እዚህ ቤት ላለ አምላክ ሁላችሁም በቻላችሁት በእውነት በእልልታም ሆነ በፉጨት በምንም ጌታን አመስግኑልኝ። በእውነት እግዚአብሔር አለ እዚህ ቤት፣ አምላክ አለ እዚህ ቤት። በእውነት ነው የምላችሁ። እኔ የሰማኝ አምላክ እናንተንም ይዳሳችሁ ይስማችሁ። ክብር ለእግዚአብሔር። እግዚአብሔር ይሄንን ሁሉ ሲያደርግልኝ ማለት ነው ካደረገልኝ ነገር ያው ብሩ የደረሰኝ 1 ሚሊዮን ብርም ቢሆን 850,000 ብር ነው ያው ተቆርጦ የተሰጠኝ። ከሱ ላይ ማለት ነው የእግዚአብሔርን ድርሻ እኔ አልበላሁኝም። አስቤ ከ110 አውጥቼ 85,000 ብር ይኸው ለእግዚአብሔር ክብር ለእግዚአብሔር ለዚች ቤተ ክርስቲያን አስገብቻለሁ። ይኸው አባኔ ፋንታን አልበላሁም። ያየኝ አምላክ አይሃለሁ ብዬ ነው በእውነት እላችኋለሁ። እግዚአብሔርን ነው እምላችሁ። እኔን የዳሰሰኝ አምላክ እናንተን ይዳሳችሁ። እመኑ፣ በእምነት ማይሆን ነገር የለም። እኔ ቅርብ ጊዜ ነው ያመንኩት፣ ግን ውስጤ አምኗል። ብዙ ነገሮች በደቂቃ ነው የተከናወኑልኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እቺ ልጅ ምን አለች? ብዙ ነገር ጌታ አድርጎልኛል። ወደ አረብ ሀገር ቤተሰቤ ልጆቼን በትኜ ልሄድ ነበር፣ ግን እዚሁ ተናገረኝ ጌታ፣ እዚሁ አደረገልኝ። ያረገልኝን ጌታ ደግሞ ማለት ነው እኔን ስላሰበኝ እኔን ስላደረገልኝ ደግሞ ከሰጠኝ ነገር ላይ የእግዚአብሔርን ለእግዚአብሔር አምጥቼ ለዚህ ቤተ ክርስቲያን ሰጥቻለሁ። ክብር ለእግዚአብሔር አስገቡልኝ እያለች ነው። ተባረክ እህቴ። እጆቻችሁን አንሱ፣ ቀኝ እጆቻችሁን አንሱ። ይሄንን ማለት ይሄንን እኔ ለእናንተ ልነግራችሁ የቻልኩት ማለት ነው ማለት እዚህ ጋር ለምስክርነት ያቀረብኩት ማለት ብዙሃኖቹ ተማሩበት ብዬ ነው። በእውነት ነው የምላችሁ፣ እግዚአብሔር ሲያረግላችሁ እናንተም አስቡት፣ ያረግላችኋል። እኔ በዚህ ሳንቲም አልተቆራርጦ ወደ 700,000 ብር ነው አደጄ ላይ ያለው። ብዙ ነገር እንደሚሆን ብዙ ደረጃ እንደምደርስበት አምናለሁ። አምኜም ለጌታ ድርሻውን አልበላውም። ይኸው ለዚች መቅደስ ቤተ ክርስቲያን አስገብቻለሁ። ጌታ ለእናንተ ሲታመንላችሁ እናንተም ለጌታ ታመኑ ነው። ቆማችሁ አጨብጭቡና ጌታ ይባርክሽ በሏት፣ ዘመንሽ ይባረክ በሏት፣ ተባረኪ በሏት። ተባረኪ። አሜን አሜን አሜን። ተባረኪ እህቴ።
ጌታን ሳልቀበል በፊት በጣም በጨለማው ዓለም ምኖር ሰው ነበርኩኝ። ህይወቴ ተመሰቃቅሎ ኑሮዬ ተበታትኖ በቃ በሚያስራሴን እስከሚያስጠፋኝ ደረጃ ነበር ምኖር። ጨለማ ውስጥ ነው እንደዚህ ተኝቼ ቤት ውስጥ ማለት ነው። ብርሃን አልፈልግም፣ ጨለማን ነው የምፈልገው። አለቅሳለሁ፣ ምንም ነገር መፍትሄ የለው። ግን ሁሌ ለእግዚአብሔር ጥያቄ ያለኝ እኔ ለምንድን ነው ይሄ ሁሉ ጉድ ይዤ ለምንድን ነው አንድ ቀን ማታየኝ ብዬ ሁሌ ቸኩላለሁ። እኔ ሎተሪ ቆርጣለሁ፣ ሎተሪ ይወጣልኛል ብዬ ለሰው ሁሉ አውጅ ነበር። እየሄድኩኝ አንድ ባለ ሎተሪ መጣና አልኩት። ሳየው ለካ እሱ ቀድሞኝ አይቶ መጥቶለታል። ለካ እኔ ቀስ ብዬ ነው የማይቆጥሩ። ጠበቅ አረገብኝና እጅ ቀና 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 ወደዛ ወደዚህ እያለ ሰው ነው የሚያወጥ ነጥቆ ሊሄድ መሰለኝ። በናዝሬቱ በጌታ ኢየሱስ ይዤሃለሁ ልቀቅ ነው አሁን ተቀብዬ ጨርሻለሁ። ያው ይሄ በእንትን ሎ ብሔራዊ ሎተሪ የሰጠኝ ነው። ብሩ የደረሰኝ 1,000,000 ብር ነው። 1,000,000 ብር ዛሬ ክብር ጨለማውን ሰብሮልኝ ብርሃን። ዛሬ አሁን ብርሃን ነው የምፈልገው። ያቺ ያመጣዋት ልጅ ማለት ነው እውነት ደረሰላት አለች። ሰላም ውድ የአኖይንቲንግ ቲቪ ተከታታዮች፣ ዛሬ ድንቅ ምስክርነቶች በተሰኘ ፕሮግራማችን ላይ ከመርገምና ከአጋንንት ስራት ነጻ ከወጣች በኋላ የአንድ ሚሊዮን ብር የሎተሪ ዕጣ ስለወጣላት አንድ እህት እንመለከታለን። ስሜ ትግስት ወንድም ይባላል። የመጣሁት ከዚሁ ከደብረ ዘይት ነው። የእግዚአብሔር ሰው ማለት ነው። በቀጥታ ስርጭት ማለት ነው አርብ ዕለት እንትን ትንቢት በሚናገር ሰዓት ማለት ነው ትንቢት ተናግሮ ነበር ስለኔ። እኔ ውጭ ሀገር በጣም አስባለሁ ልጆቹን በትኜ ማለት ነው። አሁን ተበትነዋል፣ አሁን መሄድ አለብኝ። ሄጄ ብር ሰብስቤ የሆነ ሰርቼ እነሱ መሰብሰብ አለብኝ ብዬ በጣም ነበር ማቀደው። እንደዛ እያቀድኩኝ ለካ ምክንያቱ እግዚአብሔር እሱ ራሱ እዚህ ያስቀምጡን እና የእግዚአብሔር ሰው ቃል በትንቢት በሚናገር ሰዓት ልጆችሽን በትነሽ ወደ አረብ ሀገር ለመሄድ አስበሻል፣ ለአሳዳጊ ሰተሽ አትሄጂም፣ እዚህ ነው እኔ ምባርክሽ ብሎ ተናገረ። አንድ ሴት አያለው ልጆችሽን ትተሽ ወደ አረብ አገር ለመሄድ የተዘጋጀሽ ወደ አረብ አገር። ኦ የእግዚአብሔር ልጅ ኢየሱስ የተባረከ። እግዚአብሔር እንደዚህ ይለኛል፣ ሰማያትን በላይሽ ከፍታለሁ፣ ልጆችሽን ላሳዳጊ አትስጪ፣ በዚሁ ተቀመጪ፣ እኔ ባርክሻለሁ ይላል። ኢየሱስ ይባረክ። ገና ቃሉን ሲያወጣ የኔ እንደሆነ ሆነ ተቀበልኩት። እግዚአብሔር ሰው ይሄንን ቃል ሲናገር ተቀብየዋለሁ የኔ እንደሆነ። ውስጤ ይሄ ያለ እዚህ አይሳካልኝም፣ እኔ ነኝ ይሄማ። በኢየሱስ ክርስቶስም ልቀቁና መርገምቱ ከተሰበረ ወዲህ ተኝቼ ቀን ነው ተኝቼ ሆነ ተነሽና ሂጂ ቁረጪ ተሰጠሽ ተነሽ የሚለኝ የሆነ ኃይል ቃል ከቤቱ ሳይ ብድግ ብዬ ፊቴን ብቻ ታጥቤ ተነስቼ ብቻ ፍለጋ ሰርክል ነው ይሄ ሰርክል ይልኩ ሎተሪዎቹን አገኘሁ። አንዱ ሎተሪ ያገኘሁትን ሎተሪ እና አልኩትና መዳፊ ያረፈበትን ብቻ ይሄን ቁረጥልኝ አልኩትና ስንት ነው ስለው 20 ብር አለኝ። ከፍዬው ወደ ቤት ይዤ መጣሁ። በኋላ ከዚህ መስመር ጸሎት አድርጌ ስወጣ መዚህ እንትን ላይ የሆነ ባለ ሎተሪ መጣ እና አልኩት እንትን የልዩ ሎተሪ ማውጫ አለ ስለው ጊዜ አዎ አለኝ። ና እስቲ አልኩትና ደግሞ ከሁለቱ አንዷ መዝዤ ያለ የሚወጣው ነው ለካ ያወጣሁት። ሳየው ለካ እሱ ቀድሞኝ አይቶ መጥቶለታል። ለካ እኔ ቀስ ብዬ ነው የማይቆጥሩ። ጠበቅ አረገብኝና እጅ ቀና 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 ወደዛ ወደዚህ እያለ ሰው ነው የሚያወጥ ነጥቆ ሊሄድ መሰለኝ። እኔ ስጨርሰው እጁን አጠበቀብኝ። በቃ ሆኖልኛል ልቀቀው አልኩት። አልለቅም አለኝ። ማለት አልለቅም ሳይሆን ጠበቅ ነው ያደረገው። በናዝሬቱ በጌታ ኢየሱስ ይዤሃለሁ ልቀቅ ስለው እጁ ለቀቀው። እንደዚህ ለቀቅ ሰው ያደረገው ከእጁ ላይ በሰላም ወደዚህ ከእጁ ሳብ አረግኩትና ቦርሳዬ ላይ ከተችው። ይሄ ማንም አይወስድም እግዚአብሔር የሰጠኝ ስጦታ ነው ስለው አይ ሰው እንዳይነጥቅሽ አለ። ማንም አይነጥቀኝም አልኩትና የናዝሬቱ ጌታ ኢየሱስ ተመስገን፣ ወይን እውነት አምላክ አለ፣ መጥቼ ነው የምመሰክረው እያልኩኝ ኡ እያልኩኝ እስከ ሰፈሬ ድረስ እያበድኩኝ ማለት ነው። በቃ ሰው በተአምር ነው የሚያየኝ። ይሁን አሁን ተቀብዬ ጨርሻለሁ። ያው ይሄ በእንትን ሎ ብሔራዊ ሎተሪ የሰጠኝ ነው። 1,000,000 ብር ነው የደረሰኝ። ታክስ ይቆረጣል፣ ተሱ ተቆርጦ ይሄንንም ያው ሰጡኝ። ተቀብዬ ወደ ባንክ አድርጌ ወደዚህ መጣሁ። እግዚአብሔርን ላመሰግን ወደዚህ ቸርቼ መጣሁ። ብሩ የደረሰኝ 1,000,000 ብር ነው። ኤይ 1,000,000 ብር። ይህ ብቻ አይደለም። ጌታን በሕይወቷ ውስጥ የግል አዳኝ አድርጋ ከተቀበለች በኋላ ብዙ ፈውስ፣ ብዙ ተአምራት በሕይወቷ ውስጥ እንደተፈጠረ ትገልጻለች። ባለቤቴና እኔ ተለያይተን ማለት ነው ተለያይተን አንድ ግቢ ውስጥ ማለት ነው ተካፍለን፣ አንቺ ጠሪው አንተ ጠረው፣ ልጅም ተካፍለናል፣ እቃም ተካፍለናል።
ከቤቴ ሞጥቼ እንደገና ቤቴን ጥዬ ቤት ተከራይቼ እንደገና ቤት ይያለኝ ለምን ብዬ በፍርድ ቤት ልጅ ተካፍለን ቤት ተካፍለን አሁንም እርቅ የለም አለቅሳለሁ ምንም ነገር መፍትሄ የለው እና ቤቴ ውስጥ እኔ ሰው ብዙ ሰው አይገባም በዚህ በትዳር መበጥበጥ እራሱ ሰው እሷ ሌላ ፈልጋ ነው ማይለኝ ነገር አይማይባል ማልባለው ነገር የለም ምን አርጋ ነው የጣላችሁ እሷ ናት እንጂ እሱ እሷን ይፈልጋል ይላሉ አይ ሰዎች እንደው ሳያቁ ይፈርዱብኛል እላለሁ ሁሌ ጓዳ ላይ ያልተለጠፈ ቦታ አለ በቃ ስንጣላ የተቋረጠ አቋረጥኩታል እሱ ቦታ ይስማል ያስተጋባል ድምጹን እነት አልዳምጬ ነው የሚለው የሚያቃስተው በቃ እንቅልፍ ሳይተኛ ለራስህ ይገርመኛል እንዴት ስራ ሰርቶ ይመጣልናል እንቅልፉን ሳይተኛ ዛሬ ነገ ይሞታል ከሞተኔ ነው የሚያዘው ብዬ አዳምጬው ምን አርጌ ቼክ አርጌውላ ነበር ስራ የሚለው ቆይ እንደው ትድናል አልኩ ቆሜ ትድናል አንተ ሰው የልጆች አባት ነህ ትድናልክ እሰጥሃለሁ ትመሰክራለህ እመሰክራለሁ ትመሰክራለህ ግን አልኩታል እመሰክራለሁ ስጭኛል እስተካረላው አመጣውና አንተ እኔ ምሰጠ ነገር ሁሉ መርዝ ይመስል ነበር አይደል አልኩት አዎ አለ መርዝ አይደለም በዚህ ደግሞ እኔ ተማመንበታለሁ ይሄው ከእግዚአብሔር ቦታ ያመጣውት ነው እሱ የእግዚአብሔር ሰው የጸለየበት እግዚአብሔርን ቃል አውጥቶ የጸለየበት ፎስ የሚያረግልህ ነገር ነው ብዬ ለሰነስኩና ይሄው እኔም በለዋለሁ ብዬ ቀመስኩና በላ ትድናለህ አልኩት በላ ደና ሆነ ሄደ ወደ ስራው ስደውልለ አራተ ደና ነኝ ምንም ነገር የለብኝም ተጣልተው ነበር ስንት አመት ነው 5 አመት የተጣሉ ነበሩ እነኚህ ሰዎች እግዚአብሔር አምላክ ታሪኩን ቀይሮ እሱን ፈውሶ ተያያዙጃቸው በቃ ታርቀዋል አሁን ኢየሱስ የተባረከ ይሁን ከዛ ያው እዚህ እንደዚህ ዘር ይዘራል ብዬ ነገርኩት እሱም አይቷል እኔ አለ እሱ ራሱ አውቋል ወይ በሆነ ነገር ጌታ ማይፈውሳኛል እዘራለሁ አለ እኔ ፖስታውን ራሱ ራሴ በጄ ነው የሰራሁት ይሄ ራሱ ትንግርት ነው ይነገራል ይያለ ነበር እኔ እንደሰራውለት ፖስታ ሰራውለት እኔ እንደሰራው ማጣበቂያ አለኝ ወረቀቱንም እንደ እኔ እንዳረኩት ብሩን ማርቄ ልንጸልይበት አዘጋጅቻለሁ ብሩን ከዛ ተቀበልኩትና እንዳያጠፋው ማለት ነው ብሩን ተቀብዬ አስቀምጨው ማለት ነው ከዛ ፖስታ ራሴ ሰራውለት ነው መብራተኛ ሰፈር ብዙ ጊዜ ይጠፋል ከሶስት ሰዓት በኋላ ማለት በቃ ኃይል የለው ጸልያለሁ እኔ እግዚአብሔር ዛሬማ መብራቱን ለዘን በቃ ማልጠይቀው ነገር የለም እግዚአብሔር ስጠይቀው ዛሬን ብቻ እሺ በለኝ ይያልኩኝ እየጸለይኩኝ እንደ ፓወሩን አብጣና ይሄን ቴሌቪዥን እንዳታዝ ወላ ብልጭ ጥፍት ሲል ስጠልይ እንደገና ይመጣል መብራቱ ከዛ በኋላ ኃይል ልክስ በሚጀምር ሰዓት መብራት መጣ ከዛ መከታተልኝ የሁለታችንም ፖስታ እንደዚህ እንደዚህ ነው ያስቀመጠው እንደዚህና እንደዚህ ያስቀመጠናል ጎን ለጎን ያስቀመጠው እኔ ነው ያስቀመጠው ውስጡ ተሽሎታል ግን ተሽሎት ካንሰሩ እምነት ሳይሪ ኒንጃ ለምን እንዳልወጣ ብቻ አላቀ ካንሰሩ ነገር ንፍርቅ ብሎ የሆነ ቢጫ ነገር እንደገና ነጭ ነገር ማስተጣጣ ነው የጌታ ስም የተባረከ ይሁን 41 ሰዎችን በመንፈሴ አያሉ 41 ሰዎችን ጨጓራቸው አልሰር የሆነባቸው ወይም የጨጓራ ቁስለት ያለባቸው ከነዚህ ውስጥ 3ቱ ካንሰር ሆኖባቸዋል በዶክተር የተረጋገጠ right at this moment በኢየሱስ ክርስቶስን ፈውሳችሁን ተቀበሉ የእግዚአብሔር መንፈስ እነኚህን 42 ሰዎች በኢየሱስም ወደቁ አጠገቡ ያላችሁ ሰዎችን አንሱ በኢየሱስም ገጹ they are going to deliver ምስክርነቶቻችሁን ዛችሁ ተመጣላችሁ ደግፋቸው ሲል እንኳን እንዴት ልደግፉ ራስዎ ሄዶ አልጋ ላይ ጣለው እኔ እዚህ ስለምጸል ከእግዚአብሔር ረዳኝ አይደል ከዚህ ጋር ማለት ከተንበረከኩበት አልነሰ መስጣጣባን በግሬ ነው ያልኩት እሱ ለመርዳትም እንዲህ ብዬ ዞር ሳየው እሱ ራስዎ ወድቋል አስመልሶት በጣም ረጅም ሰዓት አሰቃይቶት መልሶት ጣለውና እንደንቅልፍ ነገር ሁላ ሸለብ አርጎታል እኔ እዚህ ጋር እንትን የኔ ነገር ራስዎ ሲመጣ ብንን ብሎ ነው እሱ ራስዎ የተነሳው ከተኛበት ማለት ነው ከጣለው ይሄማ ምንድነው ማለት ያንቺ ነው አይደል የኔ ነው ብዬ እኔ ሳለቀስ በቃ አው በደንብ አዳምጥ የኔ ነው ይያልኩኝ ጨርሰው እኔ መጨረስ አልችልም መንፈስ ውስጥ ነኝ አላቀውም ብላልኩት እሱም ደና ደሙስተኛ ነው እኔም ደና ደሙስተኛ ነኝ ስራ አለ ግን ምንም በረከት የሚባል የለም የሱማ ምንም የለም ወስዶ እንዳለ ነው የሚጨርሰው እና ጌታን ከተቀበለ በኋላ ማለት ነው ጌታን ከተቀበለ በኋላ 10 ምናምን ሺህ ብር አስቀምጦ ማለት ነው መጥቶ ወአለ ግቢውስ ምን ነው ስለው ይሄው ኢየሱስን ከተቀበልኩ በኋላ ባንክ ላይ ራሱ ይሄው ብር አስቀምጥ ይሄ ደንቃል እንዴ ይሄ ገርማ ድሮስ በፊትም እኮ አንተ እንደው ታወረህ እንጂ ከዚህ በላይ ራሱ ያረግልሃል አንድ ሰው ከዚህ ሁሉ ሰው ግን አንድ ሰው በጌታ መሆን እንደዚህ ያከብራል እንደዚህ ድንቅ ያረጋል አለ ያሁን እግዚአብሔር ሰው በሚጸልየው ማለት ነው በዚህ ዘይት እና በጨው ይሄንን ወስዳችሁ
በእምነት ፈለጋችሁት እቤታችሁ ለውለት በእምነት እኔ የኔን ምስክርነት መቼም ሰምታችኋል የሌሎችንም ሰምታችኋል በእምነት ብታደርጉት እቤታችሁ ድረስ ነው ፈውስ የሚደርሰው እግዚአብሔር ሰው በእውነት እግዚአብሔር ራሱ አብሮት ነው እየሰራ ያለው ይህ ነው እንግዲህ የእግዚአብሔር ሥራ ተስፋ ለቆረጡ ተስፋን የሚሰጥ ህይወታቸው ለተበጠበጠ መፍትሄን የሚያበጅ ድንቅ የሆነ አምላክ ነው ያለን አኖይንቲንግ ቲቪ ኦ ለምስክርነት ላበቃኝ እስቲ እግዚአብሔርን በልልታም ይሁን በጮት ሁሉም እንትን ባሉ ነው ስሜ ትግስት ወንድሙ ይባላል የመጣሁት ከዚሁ ከደብረ ዘይት ነው ከቀበሌ አንድ ጌታ ያደረገልኝ በጣም ብዙ ብዙ ድንቅ ነገር ነው እውነት ነው ማለትው ዚት በነብይ ደረሰ ያለው ትክክለኛ እግዚአብሔር አብሮት ነው የሚሰራው በእውነት ነው ማለትው አሜን እኔ መጀመሪያ ወደዚህ ሃይማኖት ለገባ የቻልኩት እዚሁ ነዋሪ ነኝ እንደዚህ ሆኖ ልጆች አሉኝ ሁለት ልጆች አሉኝ እነሱ በማላቃቸው መንገድ በቃ ሰው አንዱ ሌላ ሀገር ተበታተኑብኝ ከዛ ህይወቴ ሁሉ ተበላሸ ኑሮዬ ተበተነ ግራ ገባኝ ጨነቀኝ ጨለማ ነው እንደዚህ ተኝቼ ድብስብስ አርጎኝ ብርሃንን አልፈልግም ገብቼ ምተኛው እንደዛ የሆንኩኝ በቃ ሲጨንቀኝ ሆነ ልጅ አለ ስራ ቦታ ሁሉ ጊዜ ስለ እግዚአብሔር ሲመሰክርልኝ ሳድበዋለሁ ዞር በል ከዚህ ጋር ያልኩት የምን በእንዴ ምናም ዞር በልልኝ ይለዋለሁ አንድ ቀን ሰማሁት ስደብኝ ምቸኝ አለኝ አንቺ እግዚአብሔርን ተቀበይ ትልቅ ተሆኛለሽ ተመሰክራልሽ ህይወትሽ ሁሉ የሚስተካከለው ይሄ ነው ሁሉ ነገር ውስጤን ሲያቀው የሆነ ሰማሁት ከሰማሁት በኋላ አንድ ቀን እስቲ ነን እስቲ በቃ የሆነ ለሄር ነው ብዬ ነገርኩት አብራኒ አይ ረብቻይ ነው የሚሄደው አልኩት ቀጥ ብዬ ሄድኩኝ ሲሄድ ይሄ ሁሉ ሰው ጴንጤ ነው እንዳልኩ ይሄ ሁሉ ሰው እንዴ አልኩኝ እውነት የት ነበርኩኝ አልኩኝ እውነት ይሄ ሁሉ አለ እንዴ ለካ ብዬ እግዚአብሔርን ተቀበልኩኝ ከዛም በኋላ በቃ እዚሁ ቸርች ነው ሁሌ ምከታተለው እንደዛም ይሆነ ሁሌ ይጨንቀኛል ስለኔ ምንም ነገር በቃ መፍትሄ አላገኝም ይሄ ሁሉ ነገር ይጄ ቻኩላለሁ ይሄ ሁሉ ነገር ይጄ ላለሁ እና አንድ ቀን እኔ ላይ ማርክ እንትን አለ እግዚአብሔር ሰው ሊጸልይ ሳይጸልይ ትምርት አለ እንግዲህ ተምሬ አንድ አለች እዚሁ የተግባባት እሷ ያለች ሊሂድ እስቲ ዛሬ ማታ ድሬ ነው በብዛት ወደዚህ የምመጣው ሊሂድ ወደ ቤቴ ዛሬ አሁን ደክሞኝ ስለሆነ ስላታይ አንዴ በዚህ ረግጠሻልና ቁጭ በይ ብላ ልብሴን ያዘችኝ ያጂ ቁጭ በይ ዝም ብለሽ አለችኝ እስቲ ቆይሽ ብዬ ይሁን ብዬ ዝም የኔ ነገር ሳይሆን የሰው ነገር ማላዳምጥ እሺ ልቀመጥ አልኩኝ በውስጤ ማለት ነው የዛኑ ቀን መርገምቱ እኔ ላይ ተሰበረ ሃሌሉያ ኢየሱስ ይባረክ ከዛ በኋላ ያው ትንሽ እሷ ብትመጣ ብትናገር ደስ ይለኛል ብዙም ነገር አላቀም እኔ ላይ ተደረገው ማለት ነው እኔ ሰራለው ለፋለው አስቀምጣለው ሲቸግረኝ ጭራሽ ሌላ ቡኩ አስቀምጬ ምንም ከፍታ የለም አገኛለሁ ብር ከቤቴ ሞጥቼ እንደገና ቤቴን ጥዬ ቤት ተከራይቼ እንደገና ቤት ይያለኝ ለምን ብዬ በፍርድ ቤት ልጅ ተካፍለን ቤት ተካፍለን መልሼ የዘጋውትን ቤት ከፍቼ እንደገና ወደ ኑሮዬ ተመለስኩ አሁንም እርቅ የለም ምን እለዋለሁ ጌታን ከተቀበልክ እነግረዋለሁ ኩን አይሰማኝም እንታረቃለሁ ወይ ደግሞ እሱ ያቃል እስቲ ሂድ እውነቱን ብዙ ነገር ነግሯል ምንም አይሰማኝም እንዴ እኔ ራሱ ሳይው እንደ ሰው አይመስለኝም ባለቤቴ ማለት ነው እንደዛ ሆኖ ይያለን ያ መርገምቱ ከተሰበረ በኋላ እኔም የሆነ ሰዓት ላይ እዚ ቅርብ ጊዜ ማለት ነው መስመር ጸሎት አስደረኩኝ እና ከዛ በፊት እግዚአብሔር የሆነ እንትን እስቲ የሆነ ሎተሪ ቁረጪ ላይ ነበር እና ያ ሎተሪ ዝም ብዬ ምንድነው ብዬ ቆርጬ ከዛ ሁለተኛውም ቆረጥኩት በኋላ ከዚህ መስመር ጸሎት አድርጌ ሰውታ ማዚ እንትን ላይ የሆነ ባለ ሎተሪ መጣ ከዛ እስቲ ቆይ ብዬ እንዲሁ እንትን ላይ እሱም ቁጥ እንትኖቹ እንትን አሉ መጡ እሱም ሊነጥቀኝ እጁን እንደዚህ ይዞታል እንደዚህ ለሁለት ይዘነዋል በጌታ በናዝሬቱ ጌታ ኢየሱስ ብያለሁ እግዚአብሔር ነው ሰጠኝ ልቀቀው ስለው እጁን ለቀቀው አምጥቼ እኔ እንግዲህ ሎተሪውን አላወኩም ይወጣል ብዬ ቁጥሩን ጽፈው ነበር ተቀለልኩና ቦርሳዬ ላይ አርጌው አላቀውም ብቻ ከዚህ የመስመር ልብስ እንትኑን ሁላት ለብሼው ነው የነበር በቃ ምለውን ሁሉ አላቀም ሰፈሬ ጋር ስደርስ ብቻ እንደ ቆይ እስቲ ያልኩና እበይ ልግባ ብዬ ስራ መገባለሁ እየሮጥኩ ሄድኩና ሳየው ልክ ነው ያ እንትን ማለት የእኔ ላይ የተሰራው ከተሰበረ በኋላ ማለት ነው ያ ሎተሪው ትክክል ነው በቃ ለቤት ሰዎች የደዋወልኩና እንዲ ነው ብዬ ያንንም እግዚአብሔር ሰጠኝ ከዛ በፊትም ደግሞ እንደገና ይሄ እጄ እንጂ ወደ ኋላ ሄድኩ ይሄ እጄ ማለት ነው ሎተሪ ወጣልኝ ማለትሽ ነው አዎ ጌታን አመስግኑ አታደናንተ
አጋንንቱ ከወጣ በኋላ ማለት ነው። አጋንንቱ ከወጣ በኋላ አለቻች ያቺ ትናገራለች ስለኔ ያልሻ አለቻው እዚህ ጋር ትመጣለች ራስዋ ነኝ። ስሟ ማን ነው? አይሆ መጣለች። አጨብጭውላታ እናንተ ደግሞ ጌታ ይባረክ። ቆይ አሁን ሰው እርግጠኛ ነኝ ሎተሪ ስንት ወጥቶላት ነው ያለው ነው። እርግጠኛ ነኝ አሁን እሱን ለመስማት ቸኩሏል። ዋናው ነገር ግን ይወላችሁ አጋንንቱ ሲወጣ የያዘ ነገር ይለቀቃል። አረ ደግማለሁ የተያዘባችሁ ነገር ይለቀቃል ነው ያልኩት። ብቻ እርኩሱ መንፈስ ከላያችሁ ላይ ይውጣ። ኢየሱስ ይባረክ። ምንድነው ያየሽው እህታችን? እህታችን እስቲ እንዴት ነው አጋንንቱ ሲለፈልፍ የነበረውን ንገሪን እስቲ። እኔ መጀመሪያ እዚህ ላይ ላቆመኝ ጌታ ትልቅ ምስጋና ሰጥቶልኝ። አሜን እልልታ። አዎ መጀመሪያ ጓደኛዬ ናት፣ አብረን ነው የምንማረው እዚህ። ከዛን ሁሉ ጊዜ ከተማረች በኋላ እንዲህ ሊመለክ ሲል ገባለሁ ወደ ቤት ተኛለሁ ትላለች። እንዴ ለምን ትገቢያለሽ እዚህ ከመጣሽ? ሁሉም ፕሮግራሙ ከጨረስን በኋላ አብረን እንወጣለን እያልኳት ያለታ እምቢ አለችኝ። ከዛን ቀሚሷን እንደዚህ ጎትቼ ነው ያስቀመጥኳት እና ሁሉም አጋንንት ከወጣ በኋላ እሷ ግን እዛ ሆና ያንቀጠቅጣታል። መቆም አችልም፣ መቀመጥ አችልም። ከዛ ነው እግዚአብሔር ሰው እንደዚህ ያለና በስራዋ ላይ የተደገመባት ድግምት ብሎ እጁን እንዲህ ሲልባት እዛ ወደቀች። ከዛ በኋላ እዚያ መጧት፣ ያው መንፈሱ ከለዋ ላይ ወጣ። ከዛን ተመልሰን በሳምንት ስመጣ የኔ ነገር ሁሉ እኮ ተስተካከለ። ብዙ ሚስጥር ትነግረኝ ነበር፣ ስለ ቤተ ስለ ባለቤቷም ስለ ልጆቿም ትነግረኝ ነበርና በቃ የኔ ነገር ተስተካከለ፣ ተከፈተ እኮ በሩ እያለች ሁሌ ትመሰክርልኝ ነበር ለኔ። እና አሁን መጨረሻ ላይ የመጀመሪያው ኮንፈረንስ ለታ አርብ ዕለት የመስመር ጸሎት እዚህ ጋር ጸለየችና አብረን ፕሮግራሙ ሲያልቅ ወጥተን ሄር። ከዛን ለካ እንደወጣች ሎተሪውን አሳይታ ደውላ ስልኬ ሳይለንት ላይ ነበረ። ቤት ገብቼ ከፍቼ ሳየው ደወለችልኝ። አንቺ እንኳን ደስ አለሽ አለችኝ። ምን ነው ምን ተገኘ ስላት፣ እግዚአብሔር እኮ ስራውን ሰራ፣ ያልኩሽ ነገር ሁሉ ተሳካ፣ ሎተሪው እኮ ወጣልኝ አለ። ኦኬ፣ ጌታ ስሙ ይባረክ። ይሄ ሁለተኛ ወይም ሶስተኛ ምስክርነት ነው። ሎተሪ እንዲወጣ ማድረግ ይቻላል። ያው አጠገቡ ያለውን ሰው ምን ጨነቃችሁ እናንተ? አሜን አትሉ? ለእግዚአብሔር ሁሉ ይቻላል። እግዚአብሔር አምላክ ሲባርክ አንዳንድ ጊዜ ቆፍረህ አልበህ በቃ ብዙ ለፍተህ ካልሆነልህ እግዚአብሔር አምላክ ቀንበር መሰበሩን ሊነግር ሲፈልግ ያለፋህበትን ቤት ውስጥ አምጥቶ ይገለብጠዋል። ያው ለአንድ ሰው እስቲ ትንቢት እናገራለሁ። ይህን ቃል የሚወስድ በጌታ በኢየሱስ ክርስቶስ ስም ትላልቅ በረከት በኢየሱስም ቤታችሁ ገባ። በሎተሪ በእጣ በእቁብ የሆነ ትልቅ ነገር ቤታችሁ ሲገለበጣየው። አሜን። ብድግ ብሎ አሜን ብሎ የሚወስድ ሰው ሆነ ምልክት ነው። ረዥም ጊዜ ሲያታግላት ባዶ ሲያረጋት የነበረው መንፈስ ሲመታ ወጣ ብለ። ደግሞ የሚገርመው ነገር ባለ ሎተሪው ቀምቶ ሊሮጥ። ኢየሱስ ይባረክ። እስኪ አሜን በሉ። አሁንም የብሩን መጠን አንናገርም። የለም ዝም ነው። ቸኩላችኋል። ጌታ ይባረክ። ቆይ አትቸኩይ። አንቺ ለምን ትቸኩያለሽ? እኔ ተናገሪ ሳለን እንዳትናገሪ። ስንት ሰው መስማት ፈልጓል? አቤት ብቻ ማስተዛዘኛ ቢሆንም እንኳን ምልክት ነው። እውነት ነው። ጌታ ይባረክ። ትነግረናለች እንግዲህ ስንት እንደሆነ። ቀልቤ ሎተሪው ላይ ሆኖ እንጂ ከዛ በፊት ለመናገር የፈለኩት ነገር እኔ ይሄ እጄ ማለት ነው። እሺ። እንደዚህ ይሄ ስሩ እንትን እያለስ እንደዚህ ይልና ለሁለት ዓመታት ያህል ማለት ነው ሽባ ይሆንብኛል ስራ በምሰራ ሰዓት። ሁለተኛ ለስድስት ዓመታት ኩላሊቴ መንፈሱ ራሱ ስራዋን የያዘ መንፈስ ነውና እሱ ነው የወጣው። ከዛ ይሄ ዘይቱንም እቀባለሁ ጨውንም ወስጄ ተፈወስ። ስራ ቦታ እንዴ አንቺ ኩላሊትሽ ፌንት ያስበላሽ አልነበር እንዴ? እንዴት አሁን አያምሽም ይሉኛል። እኔ እንዴት እንደተሻለኝ ሁላ ረስቼዋለሁ። እጄን ግን አውቄዋለሁ። ከዛ ለሌላ ነገር ሲሄድ በዛ ሆስፒታል ቼክ ሲደረግ
እዛ የታከምኩበት የግል ሆስፒታል ነው። ኩላሊትሽ እኮ ኖርማል ነው። ለዚህ ሰጥሻለሁ እንጂ ይል ከዚህ በፊት አለ አይደል እንዴ? የለም ብዬሻለሁ። ስለዚህ እንነጋገርና ብሎኝ ስለዛ ጻፈና ለጌታ ከፍ ያለ ክብርና ምንታ ዘይቱን ተቀብታ ኢየሱስ ይባረክ። ዋው! አሁንም ሁሉንም ጫውኑ መስ በኋላ እየመጣ ይሄ እንትናቸው አይሰራም ማለት ነው አልኩኝ። ላብራቶሪያቸው አይሰራም መሰለኝ እንጂ እንዴት ይሆናል? ተስ ሲለ ለካ ሁሉም ነገር በእምነት የሞስደው ነገር ነው። ከዚህ ጫውም ዘይቱም አሃ ለካ እሱ ነው ፈወሰኝ ሳላቀው ይያልኩ። ጌታና መሰገን ሌላ ደግሞ ሶስተኛ ነገር ልጄ እንግዲህ አንዷ ትንሽ ናት ትልቋ አሁንም ሎተሪውን ትነግራቸዋለች። ተረጋጉ ችግር ሰው መስማት ይፈልገው እሱ ነው አለናገረ። ትንሿ ልጄ ማለት ነው ገጠር ወስጃታለች። እኛ ትልቋን አንዷን ባስጠጋዋት ነው ሰርቃብኝ ወደ ሌላ ወስዳብኝ ነው እኔ በማላቀው እና እናት የለኝም ስትለኝ አብራት አልቅሼ በቃ ሁኚ ብያት ነው ሳልፈልግ እንደ ሌላ ነገር እንደሚመጣብኝ አውቄ ትልቋ ሄደችብኝ። አሁን ትንሿን በቃ ማረጎ ሳጣ ለእናቴ ደወልኩላት። እናቴ በቃ ይዘሻት ነኝ አንቺ ለምን ትቸገሪያለሽ ነገሮች እስከሚስተካከሉ አልቺ ወሰድኳት። ከልጆች አትስማማ ሰው ነክሳ ነው የምትመጣው ትምህርት ቤት አትማር ጩኸቷ ጩኸታል። እኔ ራሴ ሄጄ አይቻታለሁ። ምን ይሄን ሀል ነው ቤተሰብ የቻለው ነው ያልኩት። እውነት እነሱ እኔ እዚህ ስለተናደድኩ እኔ እንዳልናደድ ብዙ ምንት አንዳንዴ ሲብስ ቆይ ሐኪም አላመማት ምን ብለን ሐኪም ቤት እንውሰዳት። በኋላ ግን ልጅሽን አንድ ነገር እንዲህ አንቺን አላሳደግኩሽም ልጅሽን ጎድ አላሳታስተምር እንዳትዪ እንንገርሽ ብለን ነው እንጂ ትምህርቱ ግን እምቢ ብላናለች አሉኝ። በቃ ነገሮችም አወቅ። ከዛ ለሆነ ሌላ ለቅሶ ነገር መጥቶብኝ ሲሄድ ትዝ አለኝና ሻንጣ ውስጥ ጫውን ከትቼ ሄድኩኝ። ሄድኩና እንደዚሁ እዛው እንትን ላይ ህዝቡን የበጠበጠችው እዛ ሀገር ያሉ ሰዎች ለካ ለምደዋታል። እኛ ከዚህ ከከተማ ከአዲስ አበባ ከምን ሄድሩ በድንጋጤ እርስ በርስ ላይ እየተላለቀ ጩኸቷ ጩኸታል። ለረጅም ሰዓት እኔ ራሱ የወለድኳት አልመሰለኝም። በእውነት ነው የምላችሁ እንዴ ለቆ ይሄማ ቆይ ያለ አይደል አልኩ። ስመታት እኔን ያዙኝ ተይ አሉኝ። ዝም አልኩ። በኋላ ላይ ትንሽ ቆየውና እህቴን እንጀራ አምጪ አልኳትና ጨው ላይ ነሰነስኩኝና ነይ አብረን እንበላለን አልኳትና እኔም እየበላ ይጣፍጣል አለች። መራራውን ያውጣልሽ ጣፋጩን ያርግልሽ እግዚአብሔር አልኳት። ከዛ ልጄ ማለት ነው እኔም ወደዚህ መጣሁ። ትንሽ ቆየውና ቆነጠርኩና ለእቴ የእኔ ቤተሰቦች በሙሉ ሙስሊሞች ናቸው እና ምንም እንትን የሚረዱት ነገር የለም መድኃኒት ነው አልኳትና ይሄ ሁለተኛ አሰልችታታለች። ሁለተኛ አታስቸግርሽም፣ ሁለተኛ ምንም አትልሽም። ስለዚህ በፌስታል ጠቀለልኩና እኔ እንዳረኩት ወይም በውሃ ማርገሽ በተመቸሽ አርግላት እየቆነ እንትን እየቆጠብሽ ትድናለች ትድናለች አለች። ያው አታስቸግረኝም አታስቸግርሽም ብዬሻለሁ አልኳት። እደውላለሁ ትነግርኛለሽ አልኳት። መጣሁ ወደዚህ ወደ ደብረ ዘይት። ከዛ ትንሽ እየቆየ መጥቼ ቅዳሜ ዕለት ስደውል አረ ጸጉሬን እጠቡ ልብሴን ትምህርት ቤት እሄዳለሁ እያለች ነው። እሺ ጥሩ እስከ አረ ከልጆችም ተስማምታ እየተጫወተች ነው። በቃ ሁሉም ነገር ምንም የለም ምንም የለም። አሁንም እዚሁ ምስክርነት ለመስጠት ዝም ብዬ አጣራለሁ እየቆየው አሁንም እንዴት ነው አረ ምንም አታስቢ ምንድነው አታስቢ በቃ አስሬ ለምን ትጠይቅናለሽ ሁላ አሉኝ። በቃ ልጅቷ ሰላም ናት። ያንን ጨው ይዘሽ ከሄድሽ ጀምሮ ዋው ጌታ ስሙ የተባረከው ድንቅ ምስክርነት ነው። ሃሌሉያ። ሌላ ደግሞ ማለት ነው ባለቤቴና እኔ ተለያይተን ማለት ነው አዎ የሎተሪውንም አሁን እንዳትረሽ በኋላ ትረክለሽ አሁን አራተኛ እንደገና የባለቤቷን ነው እሱ መጨረሻ አጨብጭቡ ጌታ ሰው የፈለገው እሱም መስማ ተለያይተን አንድ ግቢ ውስጥ ማለት ነው ተካፍለን አንቺ ጠሪው አንተ ጠራው ልጅም ተካፍለናል ቃም ተካፍለናል እንኖራለን። ግን ቴሌቪዥን ወስዶብኛል ከቃ ማለት ነው። ቴሌቪዥን መግዛት ምንም የሚያቅተኝ ሰውም አላቃተኝ። በቃ ተስፋ ስለቆረጥኩኝ ብቻ አልገዛም ቃ በቃ እንዲህ ብትንትን ካሉብኝ በኋላ ከዛ አንድ ቀን እንዴት አድርጌ እንደምሰጠው ጠዋት ስራ ሲሄድ የሆነ ያልተለጠፈ ቤት አለ ክፍል በሱ ጋር ሄጄ አዳምጬው ነው እንዴት እንደሚሞት ነፍሱ እንደሚወጣ ነው ሁሌ የሚያጓራው። እኔ ጠዋት አንድ ሌሊቱን አይተኛም ከሀያ ዓመት በላይ ይሆናል መጥቶ ሰጥቷል ማክሰኝ ሁለት ምስክርነት። እንደዛ ሲሆን እኔ ያንን አዳምጬ በቃ ነፍሱ አለች ብዬ ነው ስራ ሁላ መሄደው አለዛ ወይ እኔ በቃ ሁሌ ጊዜ የሆነ ይሞታል ብዬ ነው እውነቴን ነው የምላችሁ በቃ ልንገራችሁ ማስበው የነበረው። ከዛ አንድ ቀን እዚህ የዚህን ቻናል ሳይ በተመሳሳይ ቁልፍ ሌላ ሚከፍትልኛል የሱም ቤት ማለት ነው። ከፍቼ እያየውኝ እያለ ለካ ምሳ አስቀምጧል ሊበላ ማለት ሊመጣ እኔ ምንም አልከፈትኩም ያንን ነው በቃ አዳር ስለሆንኩኝ ቁጭ ብዬ እያየሁኝ
ሲመጣ የውጭውን በር ከሲከፍተው እንዴ ጮኩኝ ሆነ ባለ በስራ ልብሱ ነው የመጣው የሆነ ብድ የመጣም ነገር መስበይ እኔ ማንም እኔ ነኝ ምናምን አለ ምንም አይ ቻን እንትን እኮ ያያዩት እና አይ ምናምን አልኩት አይ ምሳሌ በላ ነው የመጣው አልኩት ተዛለኝ ትድናለህ ግን ትመሰክራለህ ልስጥክ ከዚህ ሁሉ በሽታ ልጆቼ አባት ነው አልኩት ስጥኛ ትመሰክራለህ አልኩት ትመሰክራለህ አለኝ እዛው ነሳነስኩና ያው እኔ ምሰጣው ምግብ መርዝ ነው ይለኛል አይበላ እኔ መርዝ አይደለም ይሄ በእውነተኛ ነገር ስለሆነ ይሄው ማምንበታለሁ ይሄው ትድናለህ ብዬ እኔም ጎረስ እሱ መብላት ጀመረ ተፈወሰ እሱ ለጌታ ለኢየሱስ ክርስቶስ ክብር እህቴ ይሄ ልጅ ይሄ ሰው ባለፈው ሳምንት መጥቶ ከሚስቴ ጋር ሁሉ አጣልቶኝ ቤት ከፍለን ለብቻዬ ነው የምኖረው ድንገት በሌላ ቁልፍ ገብቼ ቻናኑ ላይቼ ተፈወስኩ ያለው ነው አይደለም እሱ ሰው አለ እዚህ ውስጥ አለ አረ ጥሩታ ታዲያ እንዴ የት ነው ያለው ናስኪ ይኸው ይኸው አጨብጭቡለት ለጌታ ለኢየሱስ ክርስቶስ ክብር ውጣ ወደዛ ክብር ለጌታ ለኢየሱስ ይሁን ተጣልተው ነበር ስንት አመት ነው አምስት አመት ያክል እግዚአብሔር አምላክ እዚሁ መድረክ ላይ ታሪክ ይቀየራል ይዛሃትና በየ ነበር ቤት ተከፋፍሎ አንድ ቤት ነበር የምትኖሩት ዋው ዋው ዛሬ ቀጠሮ ኑ በየ ነበር አዎ ተብለን ነበር ለጌታ እጆቻችሁን ከፍ አድርጉ ኦ ተነስቁሙና እግዚአብሔር አምላክ ፊት አጨብጭቡ የተጣሉ ነበሩ እነኚህ ሰዎች እግዚአብሔር አምላክ ታሪኩን ቀይሮ እሱን ፈውሶ ሚስትህን ይዘ ሳምንት ና በያሉ እኔ እኮ ስትናገር አልገባኝም ለካ ነገሩ ሌላ ነው ደስ ብሏችኋል ወይ ተያያዙጃችሁ በቃ ታርቀዋል አሁን ኢየሱስ የተባረከ ይሁን አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር አጨብጭቡ አጨብጭቡ ተያያዙ ተያያዙ እጃችሁን ተያያዙ እንደ ተያያዛችሁ እግዚአብሔር ይባረክ አሜን በሉ ይሄ በጣም ብዙ ጊዜ ነው ባለፈው ነጻ ከወጣች በኋላ አንድ ሴት አዲስ አበባ ላይ እዛው ቀለበት መጣ እዛው ተጋቡ እዛው ነገሩ ተስተካከለ ይሄው ደግሞ ሌላ ነው ይሄ ደግሞ አሜን ለጌታ ከፍ ያለ ክብርና አለልታ ባልና ሚስቶቹ ተስማምተዋል ሰይጣን ይፈር ሰይጣን ይፈር እግዚአብሔር አምላክ ስሙ የተባረከ ይሁን እንዴት እንደምትሉ አላቀም ጌታ ይባረክ በኢየሱስም የጥሉ ግድግዳ ፈርሷል አሁን አሜን ከዚህ በኋላ በመካከላችሁ ምንም ነገር የለም አሜን ለዘላለም ተስማምተዋል አሜን አሜን እልልታ ያለው ሰው ለጌታ ለኢየሱስ ክርስቶስ ክብር እንደዚህ ነው ማረገው ዘርጉና አንተ ጉባኤው እጆቹን ይዘረጋል አንተ ሚስትህን እቀፋት ጌታ ይባረክ አሜን ከዚህ በኋላ እጆቻችሁን ዘርጉ ከዚህ በኋላ በሉ መለያየት የለም ከዚህ በኋላ ጨለማው ተመቷል ጋኔኑ ወጥቷል ክብር መጥቷል አሜን አሜን በኢየሱስ ስም ተባርከዋል አሜን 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 ሁሉ ነገር ሰላም ነው ተቀበላል ተቀበላል ተቀብያለሁ አንቺ ተቀበለሻል ተቀብያለሁ ሃሌሉያ ኦ መድረክ ላይ ጌታ ስሙ ይባረክ ስሙኝ አጋንንቱም ሲወጣ ቀንበሩም ሲሰበር በውጤቱ ነው የእግዚአብሔር እጅ መሆኑን እናረጋግጠው ተመልከቱ የሆነው እግዚአብሔርን አመስግኑ እግዚአብሔር ነው የፈታቸው እግዚአብሔር ነው ነጻ ያረጋቸው ኢየሱስ የተባረከ ይሁን እዛው እንደቆምሽ ይሄ ጉባኤ የመጨረሻውን መስማት ይፈልጋል አሰሚውና ቁጭ በሉ ጌታ ይባረክ ቆም እዛው ይዛሃት ነው የምትወደው የት ነው የምትሮጠው ተናገር የብሩ መጣን ነው ሎተሪው ስንት እንደወጣ ወይ ሲቀር ብሩ የደረሰኝ 1 ሚሊዮን ብር ነው አይ ኢየሱስ የተባረከ ይሁን ለጌታ ለኢየሱስ ክርስቶስ ክብር ይሁን አሜዚንግ ምን ተሰማሽ
በጣም ነው ደስ ያለኝ። እዚ ደሞ እምነት አመጥቼ ደሞ ልክ መስመር ጸሎቱን ሳስደርግ ነገሮቼ ሁሉ ከዚህ ጀመረ። ከመንገድ ላይ እዚ ጋር አሁን እዚህ ውስጥ አላችሁ እኔ አይ ፕሮፌሳይ ትንቢት እናገራለሁ። ዮ ስማኝ ምንም የሌላት ነበረች አጋንንቱ ይሄ ይሁን ኤክስትራ ኦርዲነሪ ነው ተራት ነገር አይደለም እግዚአብሔር አምላክ ይችላል አይችልም አሁን አንዳንድ ሰው እዚህ መስመር ጸሎት ሲጸለይ ወይ አኖይንቲንግ ኦይል ሲደረግለት ወይ የሆነ ነገር ሲደረግ ዝም ብሎ በቃ እንደው የተለመደ ነገር ኤክስፔክት የሆነ ነገር የሚጠብቅ ሰው ትንሽ ነገር አይደለም ትልቅ ነገር የሚጠብቅ ሰው እጁ ይገባል አሜን አቹ ልክ አይደለም የጸሎት አጋንንቱ ከወጣ በኋላ ጸሎት መስመር ላይ ተጸለየላት ሎተሪውን ቆረጠችው ባለ ሎተሪ እንደውም ሊነጥቃት ይገስጸውና የእግዚአብሔርን በረከት አይበላም አሜን አንድ ሚሊየን ብር አ ዮ ለጌታ ለኢየሱስ ክርስቶስ ክብር ይሁን አሜን አሜን አያችሁ እግዚአብሔር ሲባርክን እንዴት እንደሚባርክ አያችሁ እግዚአብሔር ካሳ ሲሰጥ እንዴት እንደሆነ አያችሁ የተበተነ ትዳሯን እንዴት እንደሰበሰበው አጋንንቱን ከላይ ላይ አባረ ደሞ በጣም የሚገርመው ገና ስትመጣ እንዴ ይሄ ሁሉ ሰው ጴንጤ ነው ይሄ ሁሉ ሰው አልኳለች ሰው ራሱ ጴንጤ በጣም ብዙ አይመስለውም ጌታ ስሙ የተባረከ ይሁን አይታ ተደንቃ ሳጨርስ ጋኔኑ ከላይ ላይ ወጣ በጸሎት መስመር ያንቺ በረከት እንደ አሳይሻለሁ አላት መድኃኒዓለም ያለም ሁሉ መድኃኒት አሳያት ዛሬ በኢየሱስም እንደውም ዛሬ ኢንስፓየር ዳርጎኛል 1 ሚሊዮን አይደለም እንደውም የሎተሪውን አንደኛ በኢትዮጵያ ውስጥ ባለ አማኝ ሁሉ ላይ እናገራለሁ እግዚአብሔር በዚህ በሚፈጠረው ወይም በሚያመጣው ቅባት አምናችሁ ከሆነ የሎተሪው አንደኛ በኢየሱስም እጃችሁ ይገባል አሜን በኢየሱስም እጃችሁ ይገባል አሜን በኢየሱስም እጃችሁ ይገባል በኢየሱስም እጃችሁ ይገባል አሜን በኢየሱስም እጃችሁ ይገባል አሜን እልልታ ለጌታ ኢየሱስ ክርስቶስ የተባረከ ይሁን ክብር ለኢየሱስ ይሁን እጆቻችሁን ዘርጉ ወድነዚህ ባልና ሚስቶች በኢየሱስ ስም በሉ በኢየሱስ ታሪካችሁ ተቀይሯል ታሪካችሁ ተቀይሯል ታሪካችሁ ተቀይሯል በሉ ጌታ ደርሶላችኋል ዘመናችሁ ተባርኳል በኢየሱስ ስም አሜን እግዚአብሔር አምላክ በደሙ ሸፍናችሁ በቤቱ ተተከሉ ደስ ይያላችሁ ለጌታ ክብር ሂዱ አጨብጭቡላችሁ እግዚአብሔር ይባርካችሁ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ